ሰላም ቅዱሳን እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። የዛሬውን ደግሞ ፕሮግራማችንን ጀምረናል። ሼር በማድረግና አቤቱ ግዴታችሁን በመወጣት ሌሎችም እንዲማሩ ያድርጉ። ጌታዬ እየዘመርን ቆያለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በስራ ግሩም ዛሬ ምን ዘምረው በስራ ግሩም ድንቅ ነህና ላንተን ሰዋለን ቅኔ ምስጋና ይያልን ለአምላክህ ለእግዚአብሔር የምስጋና መስዋዕትን ሰዋ በሚለው በመዝሙረኛው ዳዊት ቃል መሰረት እግዚአብሔርን ብቻ እናመልካለን እግዚአብሔርን እንታዘዛለን እየዘመርን አብረን እንቆይ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህ ላንተ እንሰዋለን ቅኔ ምስጋና በስራ ግሩም ድንቅ ነህ ላንተ እንሰዋለን አዲስ ምስጋና አቤቱ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህ ላንተ እንሰዋለን አዲስ ምስጋና በስራ ግሩም ድንቅ ነህ ላንተ እንሰዋለን ቅኔ ምስጋና ተራሮች ሰንሰለት ሰርተው ስራህን ያስነብባሉ ወሰኑን ገድበህለት ለጥልቁ ለማይበሉ ፏፏቴው ወንዙ ጅረቱ ይጮሃል ፈጥሮል ዜማ ጨረቃ ፀሐይ ፈንጥቀው ይነሱት ያንን ጨለማ አቤቱ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህ ላንተ እንሰዋለን ቅኔ ምስጋና በስራ ግሩም ድንቅ ነህ ላንተ እንሰዋለን አዲስ ምስጋና ደመናን በነፋስ ዙረት ስታሾር በሰማያት በረዶን እያቀጣጥን ስትዘራው በምድር ፊት ገበሬ ውርሻው ተባርኮ ማጀቱ ምስጋና ሞላ እግዚአብሔር አንተ ብቻነ የነፍስም የሥጋም ተክላ አቤቱ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህ ላንተ እንሰዋለን አዲስ ምስጋና በስራ ግሩም ድንቅ ነህ ላንተ እንሰዋለን ቅኔ ምስጋና አእዋፍ በዝማሪያቸው አዲሱን ቀን ያበስራሉ አዶናይ በቸርነቱ ዘመንን አመጣ እያሉ ከእሳት ላንቃ በባሱት ጥልቁን ባሰሱት ዓይኖች ዘላለም እንዳንረሳ አንዴ ታይተናል ልጆች አቤቱ በቅድስና ቅዱስ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህ
በሰማይ መግደስ ያሉ የተቀደሰ ዘምራሉ ምድርና ሰራዊቶቿ በመዝሙር ይንሳፈፋሉ ሳትታይ የምትመለክ ሳትጮ የምትሰማ በልጅ ተተርከሃል ይብዛል ክብር ምስጋና Hallelujah, ulul lefeterkew, tebunayle besitale askew, sine lanta yihun, amlekum esgana, alemun belici, tekbele halena. Hallelujah, ulul lefeterkew, tebunayle aile. Besitale askew, sibdet lan tayihun, amlekum esgana. Alemun belici, የነበርክና ያለው የምትመጣው ሁሉንም የምትገዛ ጌታ እግዚአብሔር አምላካችን ሆይ አሜን አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል አሜን ለዘላለም አሜን እግዚአብሔር አምላካችን የተመሰገነ ይሁን ክብር ምስጋና ለአምላካችን ይሁን ይሄንኑ መዝሙር የተወሰነ ደቂቃ አንድ 5 ደቂቃ እንሰጣቸውና ያልገቡ ሰዎች እንዲገቡና መልእክቱን አብረን እንድንሰማ ጸልየን እንድንጀምር ይሄንኑ መዝሙር አንድ ጊዜ ደግሜ እጋብዛችኋለሁ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን እንደዘመር ነው አምልኮ የሚገባው እግዚአብሔር ብቻ ነው ይሄ ሊቀለበስ የማይችል ሊቀየር የማይችል የክርስቲያኖች ሁሉ አቋምና የመጽሐፍ ቅዱስ ምስክርነት ነው ስለዚህ አምላካችን እግዚአብሔር ይከብራል ሰይጣን ይዋረዳል የክፉ መንፈስ ወደ ጥልቁ ይወርዳል የእግዚአብሔርን ክብር ከፍ አድርገን ለትውልዱን መሰክራለን ለዚህ ደግሞ እግዚአብሔር ጊዜና እድሜ ሰጥቶናል ክብር ምስጋና ለስሙ ይሁን አብራችሁ ዘምሩ አንድ 5 ደቂቃ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና አቤቱ በቅድስና ቅዱስ ነህ ጌታዬ በንጽህና ንጹህ ነህ በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና በስራ ግሩም ድንቅ ነህና ላንተ እንሰዋለን ቅኔ ምስጋና ተራሮች ሰንሰለት ሰርተው ስራህን ያስነብባሉ ወሰኑን ገድበህለት ለጥልቁ ለማይበሉ ፏፏቴው ወንዙ ጅረቱ ይጮሃል ፈጥሮ ለዜማ
ጭርቃጽሃይ ፈንትቀው ድነሱት ያንን ጨለማ አቤቱ በቅድስና ቅዱስ ጌታዬ በንጽህና ንጹነ በስራ ግሩም ድንቅነና ለአንተ ሰዋለን እግዚአብሔር አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል ለዘላለም አሜን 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 ክብርና ምስጋና አምልኮና ውዳሴ ከምድር እስከ ሰማይ ለአምላካችን ለእግዚአብሔር ይሁን እሺ የተወደዳችሁ የእግዚአብሔር ልጆች ሁላችሁ የጌታ ጸጋና ሰላም ይብዛላችሁ የዚህን ቀን ፕሮግራማችንን ደግሞ አምልኮ ሶስተኛውን ክፍልና የመጨረሻውን እንደ እግዚአብሔር ፈቃድ ዛሬ እናያለን ወደ ትምህርቱ ከመግባታችን በፊት
ጸሎትን ጸልያለን እግዚአብሔር በመንፈሱ ይሄንን ፕሮግራም እንዲቆጣጥር ሰዎች በመስማት በማመን እንዲድኑና የዘላለም ህይወት እንዲሆንላቸው እንዲበዛላቸው በጸሎት መንፈሶንን አብረን እንጸልያለን። ጸላኤ ሰናት ማለት የመልካም ነገሮች ሁሉ ጠላት የሆነው ዲያብሎስን እናስራለን በጸሎታችን። ክብር ለእግዚአብሔር ይሁን። ጻድቅ አባት እግዚአብሔር አምላካችን ሆይ በአንድ ልጅህ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ መስመር ለትምርት ከገቡት ቅዱሳን ሁሉ ጋር እግዚአብሔር ሆይ ክብርህ ከፍ ያለ በመፍጠር ዓለምን በማኖር የታመንክ ደግሞ የምታሳልፈው አንተ ስለሆንክ እግዚአብሔር ጻድቅ አባት ሆይ ልጅህን በመላክ ለኛ ያለህን ፍቅር ስለገለጥክልን በሐምሳል ፍጥረ ስለምታኖረን ስለተደረገልን መልካም ነገር ሁሉ ትላንት ስላደረክልን ዛሬ ያደረክልን ስላለው ወደፊትም ስለምታደርግልን መልካም ነገር ሁሉ ክብር ምስጋና አምልኮ ወዳሴ በልጅ በኢየሱስ ክርስቶስ ስም ላንተ ብቻ ይሁን። ቅዱስ አምላክ ሆይ ይህንን ደግሞ ዛሬ የምንማረውን ትምህርት በመንፈስ ቅዱስ እንድታከናውን በዚህ መስመር ውስጥ የገባ የሚረብሽ የጠላትን አሰራር ሁሉ በኢየሱስ ክርስቶስ ስም እናስራለን። እግዚአብሔር ሆይ ያንተ ክብር እንዳይነገር ያንተ ስም እንዳይወራ ያንተ ማዳን እንዳይመሰከር በትውልዱ ላይ ጨለማ የሚበትን ያጋንንት ሰራዊት ሁሉ በክርስቶስ ኢየሱስ ስም የወደመ ይሁን። በክርስቶስ ኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ አንተን ከፍ አድርገን እናሳያለን። ማዳንህን እግዚአብሔር ሆይ ክብርህን ለዘመናት የማታረጀውን ማትለወጠውን ሁሉን ቻይ የሆንከውን ኤልሻዳይ የሆንከውን አዶናይ የሆንከውን ኤሎሂም የሆንከውን እግዚአብሔር አንተን ብቻ ከፍ ከፍ እናደርጋለን። ለማምለክ ከተፈጠሩት ሁሉ ጋራ በሰማይ ካሉት ጋራ በምድር ካሉት ጋራ አንተን ብቻ እናመልካለን። ለአንተ ብቻ እንገዛለን። ለማንም የማናካፍለው ለማንም ሼር የማናደርገው ምስጋናና አምልኮ እግዚአብሔር ሆይ ላንተ ብቻ ይሁን። በኢየሱስ ክርስቶስም ይህንን ምስጋና ወደ አንተ እንልካለን። በማደሪያህ ምስጋና ይሙላ፣ በዙፋንህ ክብር ይሙላ። እግዚአብሔር ሆይ ተባረክ። ደግሞ እግዚአብሔር አምላክ ሆይ በዚህ ሰዓት በመከራ በስቃይ ያሉትን ሁሉ በተለያየ ችግር ውስጥ ሆነው ወደ አንተ የሚጮሁትን ሁሉ እግዚአብሔር ሆይ በቸርነትህ አስባቸው። ይህንን ፕሮግራም የሚከታተሉ ሁሉ ሰላምህ ይብዛላቸው፣ የዲያብሎስ ሽንገላ ይራቅላቸው። በኢየሱስ ክርስቶስም በመንፈስ ቅዱስ እንድታከናውነን እንለምናለን። ቅዱስና ጻድቅ በሆነው ልጅ በናዝሬቱ በኢየሱስ ክርስቶስም አሜን። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ልዩ ነው። እግዚአብሔር እንደ ሰው አይደለም ተብሎ ተጽፏልና እግዚአብሔር በሰጠን በዚህ ልዩ ጊዜ የሱን ክብር ከፍ አድርገን እንድንናገር ፈቅዶልናል። ስለዚህ ከምንም አይነት ተጽዕኖ ነፃ ሆነን አሁንም እግዚአብሔር እንደሚያስተምረን ቃሉን እንሰማለን። ሐሰት የሆነውን ሐሰት፣ እውነት የሆነውን እውነት እያልን በዛሬው ፕሮግራማችን ደግሞ እንቀጥላለን። መጽሐፍ ቅዱስ በየትኛውም ጊዜ ስንሰበሰብ መነሻ መድረሻም የሚሆነን የእግዚአብሔር ቃል ነው። ከዚህም በፊት እንዳነበብኩት የመጽሐፍ ቅዱስ ጥቅስ አንብቤ ነው የምጀምረው። ምክንያቱም አንዳንድ ሰዎች ይሄ ፕሮግራም የተሰራው በተለያየ አይነት መንገድ እንደሆነ አድርገው የሚናገሩ ሰዎች አሉ። ይህ ፕሮግራም እግዚአብሔርን የሚያከብር ነው፣ ሐሰትን የሚያጋልጥ ነው። ለብዙ ዘመናት በቤተ ክርስቲያን ውስጥ ስንኖር ስንመሰክረው የኖርነውን ምስክርነት አሁን በግልጽ በመናገር ነው ፕሮግራሙ እየተከናወነ ያለው። የሚቆም አይደለም። ምክንያቱም ለእግዚአብሔር ክብር ነው የምንኖረው። ከዚህ በኋላ ለእግዚአብሔር ክብር እንኖራለን። በመጀመሪያም በቤተ ክርስቲያን ውስጥም በነበረን የአገልግሎት ዘመን ከወንድሞቼ ከእህቶቼ ጋር ሁልጊዜም እንደምናገረው ማለት ነው፣ ድሮ እንኳን በምንዘምር ሰዓት ምንም እኛ ወንጌሉን እንኳን በትክክል ጥርት ባለ ሁኔታ እንደዚህ መናገር ከመጀመራችን በፊት ስንቀላቅል ነው ይኖር ነው። ማይገባ ነገር ማለት ቤተ ክርስቲያኗ እንዳስተማረችን ግጥም ዜማ ስንሰራ፣ እኔ ለብዙ ሰዎች ግጥም ዜማ ሰርቻለሁኝ። መዝሙሮቹ ግን አሁን ባለው ሁኔታ በወንጌል እውነት ሲመዘኑ
ትክክል የሆኑ አሉ ትክክል ያልሆኑ ደግሞ አሉ። ነገር ግን የሚገርመው ትክክል ባልነበርንበት ዘመን እንኳን እኔ ትዝ ይለኛል በ 98 ላይ ተደብደብ ያለሁኝ በቤተ ክርስቲያን ቅጥር ግቢ ውስጥ ማለት ከዛሬ 10 ዓመት በፊት ምናምን የሆነ ታሪክ ነው መነግራችሁ። በደንብ አድርገው ከትክተው ደብድበውኛል። ለምንድን ነው ያ የሆነው? ያን ጊዜ እንደዚህም እንኳን በግልጽ ወንጌል አንሰብክም ነበር። ሰዎች በሚገባቸው መንገድ በፍጹም አክብሮትና በጥበብ ነበር እንመላለስ የነበረው። ነገር ግን ተሐድሶ ወይም ደግሞ መናፍቅ ወይም ደግሞ ሌላም ስድቦች ከዚህ በፊት ለ20 ዓመት ጆሮአችን እስኪቆሽሽ ድረስ ሰምተነዋል። ታዲያ አሁን ምን አዲስ ነገር ተገኘ? አሁን በግልጽ ስለሆነ ነው ስድቡ የጨመረው ወይስ ምን አዲስ ነገር ተገኝቶ ነው? ይሄን ጥያቄ ይሄንን መልእክት ለሚያስተጋቡ ሰዎች ነው ምናገረው በአጠቃላይ። ስለዚህ ድሮም ምንናገረው የእግዚአብሔር ቃል ነው። ሐሰት የሆነውን ሐሰት ስንል ኖረናል። አሁንም ያ ነው የሚቀጥለው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን በመጽሐፍ ቅዱስ ጥቅስ ነው አረጋግጬ ወደ ትምህርት የምገባው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛይቱ ምዕራፍ 10 ከቁጥር 1 እስከ 6 ድረስ ያለውን አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለው ትሁት የሆንኩ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችንም ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። በማን ቃል? በእግዚአብሔር ቃል። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንቀበል ተዘጋጅተናል ይላል ቅዱስ ጳውሎስ። ይሄ የዘላለም ሕይወት ለሚሰኘው ለዚህ ፕሮግራም መሪ ማንቀሳቀሻ ጥቅስ ነው። ምክንያቱም በሰዎች ልማድ አይደለም የምንዋጋው። ውጊያው ከመናፍስቱ ዓለም ጋር ነው። አንዳንድ ሰዎች የሚመስላቸው ከሰዎች ጋራ ከፐርሰን ጋር ይመስላችኋል ወይም ደግሞ ከግሩፕ ጋር ይመስላችኋል። አይደለም። ምድሪቱን በጣዖት አምልኮና በባዕድ አምልኮ ያጨማለቀው ዲያብሎስ ነው። ስለዚህ እኛ ምን መታው ምን ዋጋውም የዲያብሎስን ክፉ አሰራር ነው። ስለዚህ በዚህ የትምህርት ፕሮግራም ከዚህም በኋላ በመናደርገው ሁሉ የማንን ሐሳብ ነው እናፈርሰው? በእግዚአብሔር ዕውቀት ላይ ከፍ ያለውን የሰዎችን ሐሳብ እናፈርሳለን። ምክንያቱም በሰዎች ህይወት ውስጥ ሆኖ የሚሰራው ማን ነው? ዲያብሎስ ስለሆነ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። አምልኮ በሚለው ርዕስ ውስጥ ሁለት ፕሮግራሞችን አሳልፈናል። በጣም ጥሩ የሆኑ ዕውቀቶችን እንደገበያችሁ እንዳገኛችሁ እርግጠኛ ነኝ። ዛሬ ደግሞ ቀጣዩንና የመጨረሻውን ክፍል ለመመልከት እንሞክራለን። ሰዓታችንን ተጠቅመን ማለት ነው። ለመነሻህል አምላክ ማለት ገዢ ማለት ነው ቀጥታ ትርጉሙ። አምልኮ ማለት ደግሞ መገዛት ማለት እንደሆነ ከዚህ በፊት ተነጋግረናል። አምልኮ ማለት ደግሞ በሌላ አንቀጽ ስንመለከተው ለእግዚአብሔር ያለንን አክብሮትና አምላካችን መሆኑን አምነን የምንገልጥበት መንገድ ስለሆነ አምልኮ እጅግ በጣም ሲሪየስ ነገር ነው። በጣም ጥንቃቄ የሚያስፈልገው ነገር ነው። ከእግዚአብሔር ጋር የምንገናኝበት መንገድ ነው። እግዚአብሔርም እኛን የሚያገኝበት መንገድ ነው። ስለዚህ አምልኳችን ምን መሆን አለበት? የጠራ መሆን አለበት። የተስተካከለ መሆን አለበት። እያንዳንዱ ነገር በእግዚአብሔር ፊት የተገባ ሆኖ መቅረብ አለበት። የተቀየጠና ሚክስ የሆነ ወይም ደግሞ ተነጻጻሪ በሆነ ነገር ከሌሎች ነገሮች ጋር የተያዘ መሆን አይገባው። ሌላው የአምልኳችን ደግሞ ማዕከሉ ኢየሱስ ክርስቶስ መሆን አለበት። የአምልኮ ማዕከል ኢየሱስ ክርስቶስ መሆን አለበት።
ስለዚህ በዚህ ሚዛንነት የመጽሐፍትን አንዳንድ አባባሎች ወይም ደግሞ በጸሎት ላይ ቤተክርስቲያን የምትጠቀምባቸውን ከመጽሐፍ ቅዱስ ጋር ምንም አይነት ግንኙነት የሌላቸውን ጽሑፎችና ድርሰቶች ስንገመግብ ነበር። ዛሬም የተወሰኑትን እናያለን። ወደዛ ከመሄዳችን በፊት ለአዲስ ኪዳን የአምልኮ ትምህርት ደግሞ አለው። ለአዲስ ኪዳን የአምልኮ ትምህርት መሰረትና ሚዛን የሚሆነው የመጀመሪያዋ የሐዋርያት ቤተክርስቲያን አገልግሎት ነው። እንዴት ነበር አገልግሎታቸው ሐዋርያት? እንዴት ነበር እግዚአብሔርን የሚያመልኩት የሚለውን ስናይ አሁን ያለችው ቤተክርስቲያን እንዴት ከመስመር እንደወጣችና እንዴት እግዚአብሔር መመለክ እንዳለበት ሐዋርያት ያስተማሩትን ትምህርት እንደሳተች ማየት እንችላለን። ስለዚህ የመጀመሪያዋ ቤተክርስቲያን በነገራችን ላይ የእግዚአብሔር ልጆች የሐዋርያት ሥራን ማጥናት አስፈልጊ ነው። ሰዎች የትምም አይነት የክርስትና አካሄድ ወይም ደግሞ የቤተክርስቲያን ህይወት ለመምራት የሐዋርያት ሥራን ተግባራዊ ማድረግ ወይም ደግሞ መነሻ ማድረግ አስፈልጊ ነው። ምንድነው ሐዋርያት ሲሰሩ ይኖሩት? እንዴት ሲጸልዩ ነበር? እንዴት ሲያመልኩ ነበር የሚለውን ማመንና ማየትና ማመን አስፈልጊ ነው። ከዛ በዛ ሚዛንነት ነው ምንንቀሳቀሰው ማለት ነው። ታዲያ ሐዋርያት ክርስቶስ ካረገ በኋላ መላእክቱ ነገ የክርስቶስን ዳግመኛ መንጣት ነገረ ምጽአቱን ነግራዋቸዋል። ተመልሶ ይመጣል ሲያርግ እንዳያችሁት። ስለዚህ ኃይልን እስክትቀበሉ በኢየሩሳሌም ቆዩ እንዳላቸው ክርስቶስ ወደ ኢየሩሳሌም ተመልሰው በጸሎት ይተጉ ነበር። እሱን በማንበብ ነው የምጀምረው። እስቲ የሐዋርያት ሥራ ምዕራፍ 1 እናውጥ። የሐዋርያት ሥራ ምዕራፍ 1 ላይ እንዴት ሲጸልዩ እንደነበረ እናነባለን። ምዕራፍ 1 ቁጥር 12 በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ፣ ሐዋርያቱን ማለት ነው። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፊዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። አንድ ልብ ሆነው በጸሎት እግዚአብሔር የሰጣቸውን ተስፋ በመጠባበቅ የመንፈስ ቅዱስን መምጣት እየተጠባበቁ ይጸልዩ ነበር። ከሚጸልዩት ሰዎች መካከል ስማቸው የተጠቀሱት ማን ማን እንደሆነ አስተውላችሁ እንድትመለከቱ ፈልጋለሁ። ከሐዋርያቱ ጋር ስትጸልይ የነበረችው እመቤታችን ድንግል ማርያም ናት። ድንግል ማርያም ከማን ጋር ትጸልይ ነበር? ከሐዋርያት ጋር ትጸልይ ነበር። እነዚህ ሁሉ ሐዋርያትም ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ለጸሎት ይተጉ ነበር። እዚህ ላይ ምንድነው የምታስተውሉት እግዚአብሔር ልጆች? የኢየሱስ እናት ማርያምም ወደ ልጇ ወይም ደግሞ ሁሉን ወደ ፈጠረው ወደ እግዚአብሔር ትጸልይ ነበር። አብራ ትተጋ ነበር። ስለዚህ አምልኮዋ የማርያም አምልኮ ወዴት ነው? ወደ እግዚአብሔር ነው። ዛሬ እኛ ነገሮችን አቅጣጫ አስተን ሰዎች ወደ ማርያም አምልኮ እንዲያቀርቡ እያደረግን ያለንበት ሂደት እጅግ በጣም ከመጽሐፍ ቅዱስ ጋር የሚጋጭ አይደረግም። ሐዋርያቱ ከበው ማርያምን ያመልኩ ነበር የሚል ነገር የለም። አዚህ ውስጥ የለም። ድንግል ማርያም በታማኝነት በሕይወት ጭምር እግዚአብሔርን ያከበረች አብራ በጸሎት ትተጋ ነበር። ወደ ማን? ወደ አምላኳ፣ ወደ እግዚአብሔር። ስለዚህ ወደ ማርያም ሳይሆን የሚጸልየው ማርያም ወደ ጸለየችበት ወደ ኢየሱስ ነው የሚጸልየው። ወደ ሰማያት ወደ ወጣው በአባቱ ቀኝ ወደ ተቀመጠው ወደ ኢየሱስ ክርስቶስ ጸልዩ። አይጸልየም፣ ወደ ማርያም አይጸልየም፣ ወደ መላእክት አይጸልየም፣ ወደ ቅዱሳን አይጸልየም። በነገራችን ላይ ጸሎት ማለት እኮ ማድረግ መስማት ለሚችል ይውላችሁ፣ ሁሉን ማድረግ የሚችል ኤልሻዳይ አዶናይ ወደ ሆነ ወደ እግዚአብሔር ብቻ የሚቀርብ ነው። ምናልባት ይሄንን እውነት ከህሊና ጨለማ የተነሳ ዛሬ ላትቀበሉ ትችላላችሁ።
እርግጠኛ ሆኜ የምነግራችሁ እግዚአብሔር እንደኔ ሲያበራልህ እግዚአብሔር እንደኔ ሲያበራልሽ ነገ ከነጎዳ ይሄንን እውነት ትቀበያለሽ ትቀበለዋለህ ማምለጫ የለህም የሚሰማና የሚያደምጥ ሊመለክ የሚገባው እግዚአብሔር ኢየሱስ ክርስቶስ አባቱ አብና መንፈስ ቅዱስ ስላሴ ነው የሚመለከው አለቅ ስለዚህ አሁን ቤተክርስቲያን የምታደርገው በተለያዩ መጻሕፍቶች ያየ ነው ዛሬ ምን አለ በሙሉ ወደ እድኖ ጸሎት እየተደረገ ያለው ወደ ማርያም ወደ መላእክት ወደ ቅዱሳን ወደ ተባሉ ሰዎች ነው እየተጸለ ጻድቃን ሰማዕታት ወደሚባሉት ነው የሚጸለየው አይደረግም እንደዚህ አይነት ትምህርት የለም በመጽሐፍ ቅዱስ ውስጥ ስለዚህ የመጀመሪያው ቤተክርስቲያን ቅዱሳን ብለን ምንጠራቸው በሙሉ ተሰብስበው በመጀመሪያው ሐዋርያዊት ቤተክርስቲያን በማርቆስናት በማርያም ቤት ውስጥ በነበረው አምልኮ መንፈስ ቅዱስን እንዲመጣ ባደረገው የልብ አንድነት የእግዚአብሔር ተስፋ እንዲፈጸም ባደረገ ቅንነት ተሰብስበው ሲያመልኩ የነበረው አንዱን እግዚአብሔርን ብቻ አለቀ ሌላ የለም አሁን ቤተክርስቲያን አምልኩ ያለች የምታስተምራቸው ቅዱሳን በሙሉ ተሰብስበው በቤተክርስቲያን ውስጥ በመጀመሪያው ቤተክርስቲያን በመጀመሪያው መቶ ክፍለ ዘመን ክርስቶስ እንዳረገ ገና በትኩሱ አገልግሎት ይሄ ነበር ዛሬ ከየት መጣ ሌላው ነገር እስቲ ንገሩ ሐዋርያት ያላደረጉት ነገር ነው አሁን እየተደረገ ያለው ከየት መጣ ማን ፈበረከው ማን ይሄን አድርጎ አለን ለምሳሌ በቤተ ክርስቲያን ውስጥ ታቦት ነበር በመጀመሪያው ቤተ ክርስቲያን ውስጥ አልነበረም ታቦት ተሸክሞ ጴጥሮስ ወይም ደግሞ ጳውሎስ ይሄን ያደርግ ነበር ወይ የለም እንመጣበታለን ወደፊት ሁሉንም በተራ እንመጣበታለን እግዚአብሔር እድሜና ጤና ከሰጠን እውነት የሆነውን ነገር ለህዝብ ነግረን እናልፋለን ነበር ወይ እስቲ ያሳዩኝ የሐዋርያት ሥራ ላይ ታቦት ተሸክመው እነ ጴጥሮስ ያከብሩ ነበር የሚል አሳይ የለም ከሌለ ዝም ነው ምንም መልስ አያስፈልግም እኮ ከሌላ የክደት መጻፍ አይጠቀስም እኔ ለማቀርበው የመጻፍ ቅዱስ ሐሳብ ወይም ደግሞ ለማስተምረው ትክክለኛ ትምህርት መጻፍ ቅዱስ ነው መጥቀስ በአዲስ ኪዳን የታቦት አገልግሎት ስለሌለ ሐዋርያት ይሄንን አደረጉም ነበር ስዕል ለጥፈው ለስዕል ይሰግዱ ነበር ወይ በመስቀል ያሳልሙ ነበር ወይ? የለም አደርጉም የሐዋርያት ሥራ ማለት የአዲስ ኪዳን የታሪክ መጽሐፍ ነው የሚባለው እግዚአብሔር በቂ የሆነውን ነገር አስቀምጧል ስለዚህ ነበር ወይ በመጀመሪያው ቤተክርስቲያን ውስጥ ይሄ ሁሉ ኮተት ነበር ወይ? የለም የክርስቶስን መስቀል አርማ ማድረግና የክርስቶስን መስቀል አቢዩዝ ማድረግ ግን የተለያየ ነገር ነው ስለዚህ ስዕልም የለም ታምረ ማርያም ይነበብ ነበር እንዴ በመጀመሪያው ቤተክርስቲያን የለም ገድል ይነበብ ነበር እንዴ የነ ዳዊትንና የነ አብርሃምን ገድል ያነበቡ ነበር እንዴ የሚያመልኩት ምን ብለው እንደሚጸልዩ ሐዋርያት ሥራ ምዕራፍ 4 ላይ ከቁጥር 29 ጀምሮ አንብቡት እስቲ እንዴት እንደሚጸልዩ የጠራ ልዩ ጸሎት በቃ ማንንም ያልቀላቀለ ጸሎት ስለዚህ የእግዚአብሔር ልጆች እግዚአብሔርን እምናምን ከሆነ የሐዋርያትን ፈለግ እንከተላለን የምንል ከሆነ ማድረግ ያለብን የሐዋርያቱን ሥራ መስራት የለም እንደ አይነት ነገር መስዋዕት ነበር ወይ ብለው የሚጠሩት መስዋዕት ብለው ቅዱስ ቁርባን መስዋዕት ተብሎ ነበር ለኃጢአትና ለበደል የሚሰዋ መስዋዕት ነው ተብሎ ነው ወይ የሚሰዋ የጌታ እራት ነው የሚባል የነበረው ስለዚህ በአዲስ ኪዳን ቤተክርስቲያን ውስጥ የጌታን እራት መካፈል ይቻላል መስዋዕት ግን የለም ባለፈውም ተናግሬያለሁ በዕብራውያን መልእክት መሰረት ይሄንን አረጋግጠናል በሚያሳዝን ሁኔታ ግን ክርስቶስን ዳግመኛ ለማረድ ይወላችሁ እኔ ከሚሰቀጥጠኝ ቀድሻለሁ እኔ ቤተክርስቲያን ውስጥ ቀድሻለሁ ካህን ነኝ ክህነት ከዚህ በኋላ እንነጋገራለን ክህነት ደግሞ ምን ማለት እንደሆነ መጽሐፍ ቅዱስን ይዘን እንነጋገራለን ወደፊት ምንም ችግር የለው ቀድሻለሁ በጣም የሚሰቀጥጠኝን ፓርት ነው ምነግራችሁ ዛሬ እጅግ በጣም የሚከብደኝ እጅግ በጣም ይወላችሁ እግዚአብሔርን አለመፍራት ነው እንጂ ይሄ ጸሎት እግዚአብሔር ፊት አይቀርብም
ቅዱስ ቁርባን ወይም ደግሞ የጌታ እራት ለህዝብ በሚጸለይበት ጊዜ ያንን ስርዓት ለማክበር የሚቀርብ ጸሎት አለ። መልካም ነው። እግዚአብሔርን የሚያከብሩ ጸሎቶች በጣም ልዩ ልዩ ጸሎቶች አሉ። መልካም ይሆኑ አውቃለሁ። መልካም ያልሆኑትን ነው የምናገረው እንጂ ቤተክርስቲያን ውስጥ የተመረጠ ቃል ያላቸው ያሬድ የደረሳቸው በጣም መልካም የሆኑ ጸሎቶች አሉ። ያሬድ ያልደረሳቸው በሱ ስም ደግሞ የተደረሱ አሉ። በሱ ስም ምንም ማቃቸው ከእዝል ከግዕዝና ከአራራይ ዜማ ውጪ ሌላ ዚቅ እየተባለ ሌላ የገባ ስንት የተዘቀዘቀ ነገር አለ። ስለዚህ እዚህ ጸሎት ላይ እኔ የሚሰቀጥጠኝን ነው ማነብላችሁ። ይሄ ማለት ኢየሱስ ክርስቶስን በተቀደሰ ቁጥር ሁሉ እየወረደ እንዲታረድ የሚጠራ ጸሎት ነው። በኢየሱስ ክርስቶስ ስም ዳግም ላልጸልየው እግዚአብሔር ስለገላገለኝ በእውነት ይሄንን ጸሎት እግዚአብሔርን አከብራለሁ። ይስሙ ካህናቱ ይስሙ። እውነት ኢየሱስ ክርስቶስ እየወረደ የሚታረድ በግ ነው በየቀኑ ነው? ጸሎት በቀረበ ቁጥር ቅዳሴ በተቀደሰ ቁጥር ጸሎት ተፈትቶ ላይ ምናቀርበው ጸሎት እውነት እግዚአብሔርን የሚያከብር ነው ወይ? መጽሐፍ ቅዱሳዊ ነው ወይ? መልስ ምን ይላል? በግ ይምጣ። በግ ማለት ነው ይምጣ፣ በአይናችን እንድናየው በእጃችን እንድናርደው። የማንን ማን? የእግዚአብሔር ልጅ ለማረድ አሁን ስንት ጊዜ ተሰቅሉታላችሁ አለ ቅዱስ ጳውሎስ። እነዚህ ደግሞ የእግዚአብሔር ልጅ ለገዛ ራሳቸው ይሰቅሉታል ነው የሚለው። አንዴ በማቅረብ አንዴ ተቀድሷል። መስዋዕት የሚለውን ነገር ለማስረጽ ወይም ደግሞ ለማረጋገጥ አሁንም እየመጣህ ታረድ፣ በየቀኑ እየወረድክ ታረድ። እግዚአብሔር ይገስጸው በእውነት ይሄንን። ይሄ ጸሎት ነው አሜን የሚባልበት። የእግዚአብሔር ልጆች በእጃችን እንድናርደው በሱ ደስ ይለን ዘንድ። አረ ታርዷል አንዴ በጉ። የእግዚአብሔር ልጆች አረ መጽሐፍ ቅዱስ ይነበብ። አረ የእግዚአብሔር ቃል ይምራን። ስንቴ በተቀደሰ ቁጥር እየወረደ የእግዚአብሔር ልጅ ይታረድ ይታረድ። ይሄ ነው የማይስተካከለው ጸሎት። ይሄ ነው የሚያስደነፋው ጸሎት። መልካም የሆነውን የቤተ ክርስቲያኒቱን እሴቶች ጠብቆ ሌላውን ደግሞ ማረም እኮ ብልህነት እኮ መልካምነት እኮ። ቤተ ክርስቲያንን ለማፍረስ የተነሳው ሰው አይደለሁም እኔ አይደለሁም። ሲጀመር ስልጣኑ የለኝም ቤተ ክርስቲያንን የማፍረስ። የክርስቶስ አካል ናት ቤተ ክርስቲያን። አላደርገውም። እኔ እያልኩ ያለሁት ስተት የሆነው ይታረም ነው እያልኩ ያለሁት። በድብብቆች ጊዜው እንዳልፍ ህዝቡ እንዲድን እንዲለወጥ ያዳነውን ክርስቶስን እንዲመለከት። ስለዚህ በክርስቶስ ላይ እየተዋሸ ነው ያለው። ምን አይነት ጸሎት ነው? በደንብ የሚባል ነው። ጆሮአችሁን ከፍታችሁ ምእመናን ስሙ። እንደውም በሌላው ክፍል ላይ የእሳት ሰይፍ ሜሎስ ይላክ ይላል። የእሳት ሰይፍ ሜሎስ በዛ ማን ደግሞ ከዛ ቀጥሎ ደግሞ በጉ ይወርዳል። በእሳት ደግሞ ሌላ ያ ሌላ መስዋዕት፣ ሌላ በግ ለማረድ። የትኛውን በግ ነው የምትጠሩት? አንዴ የታረደው ከሆነ ኢየሱስ ታርዷል፣ ተሰቅሎ ሞቷል፣ የታረደው በግ ተብሎለታል። በሰማያት እየተመሰገነ ነው። ስንቴ ልታርደው ነው? እግዚአብሔር አምላካችን የአባቶቻችንን ልብ አጠንክሮ ማለት ለእውነት እንዲቆርጡ አድርጎ ተሰብስበው ተወያይተውበት ይሄንን እናርማለን እንዲሉ እግዚአብሔር ይርዳን። ሌላ ነገር የለም፣ ሌላ አጀንዳ የለም። እግዚአብሔርን እንዴት እንደማመልከው እንዴት እንደዳንኩኝ ኦልሬዲ አውቄዋለሁ። እኔ ችግር የለብኝም፣ ብሞትም ወደ ማን እንደምሄድ አውቀዋለሁ። እኔ እግዚአብሔር የተመሰገነ ይሁን። የኤልያስ አምላክ ሰምቶ በእሳት የሚመልስ አምላክ እግዚአብሔር ስሙ ብሩክ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይሄ ጸሎት መስተካከል አለበት። እየመጣ አይታረድም። ሲጀመርም አይመጣልህም። ና እንረድ የለም። አለቀ። አንዴ በቀራኒው አደባባይ ተሰዋ፣ አለቀ። ምዕመናን የምናገረውን ነገር ከጥላቻ በነፃ መንገድ ስሙኝ። ካህናቱ እንድትሰሙኝ የምፈልገው
ይሄ የኔ ቃል ብቻ አይደለም። ይኸውላችሁ እግዚአብሔር ልጆች እየቀደሱ አብረው ማህሌት እየቆሙ እነዚህ ነገሮች በትክክል የሚቃወሙ በጣም ብዙ ከግማሽ በላይ የኢትዮጵያ ካህናት ይቃወሙታል። ይሄን እርግጠኛ ነኝ። የሚያደርጉት ግን ለኑሮ ነው፣ ለእንጀራ ነው። ድንኳን እየሰፋ ነበረ ጳውሎስ የሚያገለግለው። እግዚአብሔር የተመሰገነ ይሁን፣ ከእንደዚህ አይነት ስራት ገላግሎናል። ጳውሎስ ድንኳን እየሰፋ እንዳልከብድባችሁ፣ በቃ የራሴ ኑሮ እየሰራው ነው ማገለግላችሁ እንዳልከብድባችሁ ነው የሚለው። እግዚአብሔር ይመስገን። እኔ በተለይ የሚገርመኝ አሜሪካ ውስጥ ያለ አገልጋይ ነፃዎት ስራ እየሰራ መብላት ሲችል መኖር ሲችል እውነት እየተናገረ ድጋሚ ስርዓት አስከባሪ ሆኖ ትላንት የሚቃወመው የነበረውን መንገድ አሁን ደጋፊ ሆኖ እንደ እስስት እየተለዋወጡ ይሞቃላ ይሞቃል። ከዛ ሙቀት ውስጥ መንፈስ ቅዱስ እንዲያወጣችሁ እጸልያለሁ በኢየሱስ ክርስቶስ መፈታት እንዲሆን ለትውልዱ መፈታት እንዲሆን። አባቶች ለተሰጣቸው አስኬማ በእውነት ቆርጠው እንዲሰሩ። በቃ ትክክል ያልሆነውን አይደለም ይሄ ከዚህ በኋላ በዚህ በቅዳሴያችን አይገባ፣ በቃ ይሄ ነው ንጹህ ቅዳሴ ይሄ ነው ብለው ዘመኑ ይሄ ነው በቃ የሚያስገድደ። በሀገርም ላይ ተሐድሶ እየታወጀ በቤተ ክርስቲያንም ላይ ተሐድሶ እየታወጀ ከሆነ እንዲህ ባለ መንገድ የቀደመውን አስተካክሉ። በቃ እኔ አሁን ለምሳሌ መብት እስከ መገንጠል የሚለውን የብሔር ብሔረሰቦች መብት ተደርጎ የተቀመጠ የልዩነት ህግ እኔ አሁን እሱን በጭራሽ አልወደውም። በቃ እንዴት እንደሚቀፈይ ልነግራችሁ አልችልም። አንድ ቀን እግዚአብሔር እሱን ያነሳዋል። ምክንያቱም አብረውን ሆነን ነው ስንኖር የሚያምርብን፣ አንድነት ነው የሚያምርብን፣ አብሮ መኖር፣ አብሮ መብላት መጠጣት። ስለዚህ የመጀመሪያዋ ቤተ ክርስቲያን አምልኮ አይሄድ ክርስቶስን ታከብራለች። የምታርደውን በበግ የለም የታረደውን ነው የምታምነው። በቃ ሌላው ለሰዎች በዓል አታደርግም ቤተ ክርስቲያን። የመጀመሪያዋ በሐዋርያ ስራ ላይ የምናያት ቤተ ክርስቲያን በቅዱሳን ስም ብላ ልደት ወይም ደግሞ በዓለ እረፍት ብላ የማንንም አታከብርም። የአብርሃምንም አላከበረችም፣ ሌላው ቢቀር የነ ዳዊትን አላከበረችም። በብላቴናው በዳዊት አፍ እንደተናገረው ብላ የዳዊትን ትንቢት ትጠቅሳለች እንጂ ለዳዊት በዓል አልተደረገም። ከየት የመጣ ትምህርት ነው? በዚህ ቀን የተወለደችበት፣ በዚህ ቀን ከሌ የተወለደበት። ደግሞ የሚገርመው ለሚካኤል ደግሞ የተሾመበት ቀን ልክ ያንን ቀን ያዩ ይመስል። በቃ የለም፣ በመጀመሪያዋ ቤተ ክርስቲያን ውስጥ ከሌለ የለም የለም። ምናልባት በመጀመሪያዋ ቤተ ክርስቲያን ውስጥ እንደ መጀመሪያ እንደመሆኗ መጀመሪያ እንደመሆኗ ያልተሟሉ ነገሮች እንዳሉ የሚያስማሙ ነጥቦች አሉ። በአምልኮ ረገድ ከዛ በኋላ የተነሱት ሐዋርያነ አበው የምንላቸው ወይም ደግሞ አቃቢያነ እምነት የምንላቸው ያደርጉት የነበረ ነገር አለ መሟላት ያለበት። ለምሳሌ ስትራክቸሩ የቤተ ክርስቲያን አመራር በሚመለከት ብዙ ክሊር እየሆኑ የመጡ ነገሮች አሉ። አምልኮን በሚመለከት ግን የመጀመሪያዋን ቤተ ክርስቲያን ብቻ ቀጥሎም ያለው ከነሱ ነው መውሰድ ያለበት። ከሐዋርያት ሕይወት ነው ምንማረው። ማሳያ ናታ ክርስቶስ በምድሪቱ ላይ ያስቀመጣት መርጦ 120 ቤተሰብ አወጣና ይውላችሁ እነሱን ነው ምሳሌ አድርጓቸው የሄደው። ሲክድ የነበረውን ለውጦ ሊቀ ሐዋርያ አድርጎት አላውቀውም እያለ የካደው ትተውት የሮጡትን የፈረጠጡትን በሙሉ ሰብስቦ ሰርቶ በልባቸው ላይ ብዙ ስራ ከሰራ በኋላ ከዛ በኋላ ነው መልካም የሆነ ነገር ላይ ሲደርሱ ትቷቸው ሄዱ ምሳሌ። ስለዚህ እነሱ ናቸው ምሳሌ የሚሆኑት። ሌላው ለሰዎች አይሰግዱ፣ እንዳየነው ለሰዎች አይሰግዱ። ለማን ነው የሚሰግዱት? ለእግዚአብሔር ብቻ። አሁን የማይሰገድለትን ጥሩልኝ እስኪ የማይሰገድለት ማን? ጠንከር ብሎ እኮ በዚህ ዘመን አሁን በቅርቡ ያየዋት ሴትዮ አለች፣ በቃ ማርያም ነኝ ብላ የተነሳች ሴትዮ ነበር። በቃ ጠንከር ብሎ እከሌ ነኝ ብሎ የተነሳ ሰው ካለ እኮ ታቦት ተቀርጾለት እኮ ይገባል፣ በቃ ይገባል። እንደዚህ አይነት ደረጃ ደርሰናል። ለምሳሌ አሁን
በመድሬቱ ላይ እንደ ፋሽን አሁን አርሴማ ነው ለምሳሌ እንደ ፋሽን በቃ አርሴማ እንዲያርጋልኝ አርሴማ ገዳም ሄጄ ሚስት ተሰጥቶኝ ባል ተሰጥቶኝ እየተባለ ነው የሚወራው ደግሞ የሚገርማችሁ ካልጠፋ ቀን አርሴማ ኢየሱስ የሚከበርበት አንዲት ቀን ያለችው ከ30ው ቀን ውስጥ ከዚህ ሁሉ በዓል ውስጥ በስድስት ነው ኢየሱስ የሚከበረው ታቦት ተሰይሞለት የኔ ምስኪን በቃ አንድ እሷ ቀን ላይ አምጥተው ማንን አስቀመጡ መሰላችሁ አርሴማ በስድስት አርሴማ አሁን ኢየሱስ ሙሉ በሙሉ የለም በቃ ማናት አርሴማ በቃ አርሴማ አመንዝራነት ነው ይሄ በክርስቶስ ላይ ማመንዘር ነው ይሄ በቃ የማይሰገድለት የለም ስለዚህ ቤተ ክርስቲያን ወደ ቀደመው ማንነቷ መመለስ አለባት ወጣቶችን ታስተምር ህዝቡ እነቱን ይወቅ የሚያመልከው ማን እንደሆነ ያዳነው ማን እንደሆነ ይወቅ ስለዚህ ለሰዎች መስገድ ለሰዎች በዓል ማድረግ ለሰዎች መስዋዕት ማቅረብ ዜማ ግጥም ደርሶ ማወደስ ቀኑ ሳይልፍ ያምልኮ ፍርዓት እንዳያልፍ እየተባለ ቀኑ ካለፈ ይቆርጠኛል ይፈልጠኛል በሚል ፍራቻ ይሄ የለም በአዲስ ኪዳን የሚመለከው እግዚአብሔር ነው በአዲስ ኪዳኗ ቤተክርስቲያን ውስጥ እንደዛ አይነት ትምህርት የለም በዚህ ቀን ውሃ ከቀዳ በዚህ ቀን እርሻ ካረስክ ትቀጣለ ሚካኤል ይቆርጣል የለም ረፍታችን ሰንበታችን ኢየሱስ ክርስቶስ ነው ክብር ምስጋና ለስሙ ይሁን እንስሳትን ይሰው ነበር የለም እንስሳት ሰውቶ ድግስ ደግሶ ተስካር ማውጣት የለም ምክንያቱም እነዚህ ነገሮች አምልኳችንን መንገልጥባቸው ነገሮች ናቸው ክርስትና ብለን ከገባንበት የትኛው ሐዋርያ ነው እንደዚህ ያደረገ ሲቆምክ ያየ ነው የለም ሌላው ደግሞ ከጌታ እኩል ባለፈው እንዳየ ነው ከሞት ተነስተዋል ተነስተአለች አርጓል አርጋለች በእግዚአብሔር ፊት ተሹሟል ተሹማለች እየተባለ የሚዋሽ ውሸት ይሄ አምልኳችንን የሚያጨቀይ ነገር ነው መንጻት አለበት ከዚህ እንደ ጌታ ትንሣኤ አድርጋችሁ አክብሩት እየተባለ ብዙ በዓል አለ ዛሬ እንደውም ለነግራችሁ ካዘጋጀሁት ነገር አንዱ ይሄ ነው እስቲ ላንብብላችሁ መቼም አንድ መልስ የመለሱ የቤተክርስቲያን ሰው አለ መልስ የመለሰ ሰው አለና ሌሎች ሰዎች ከዚህ በፊት እንደዚህ ያለ ነጥብ ያነሱ እንትን ይላሉ ማለት እግዚአብሔር ያስተማረን ክርስቶስ ያስተማረውን ትምህርት እያቀረቡ የመጽሐፍቱን ስተትም እያቀረቡ ሚደክሙ በቃ ለወንጌል ሚደክሙ ወንድሞች አቃለሁ ኦንላይን እየገቡ በየፌስቡክ በየዩቲዩብ ሚተጉ እግዚአብሔር ይባርካችሁ ዋጋችሁን ይረሳ ዘንድ እግዚአብሔር አመጸኛ አይደለም በርቱ እውነቱን እውነት ይያላችሁ ቀጥሉ እነሱ ላስተማሩት ትምህርት መልስ ሲሰጥ ቤተክርስቲያን የማታውቃቸው መጻሕፍት ጭምር ያነሳችሁ የቤተክርስቲያንን ስም አታጉድፉ ብሎ መልስ ሲሰጥ ሰማሁት እንደዚህ አይነት ውሸት ደግሞ በጣም በጣም የሚያሳፍር ነው አሁን እኮ ቤተክርስቲያን በቀኖናዋ ውስጥ ያስቀመጠቻቸው ቅዱሳን ብላ የጠራቻቸው ሰዎች እኔ አስተውሳለሁ በእድሜ በነገራችን ላይ ኢትዮጵያ ሲኖዶስ 50 አመት ነው በ50 አመት እድሜ ያለው ከዛ በፊት በኢትዮጵያ ሲኖዶስ አይደለም ቤተክርስቲያኗ ስትመራ የነበረው ከውጭ በሚመጡት በተለይ ከግብጽ በሚመጡ አባቶች እነሱ ስትመራ ይኖረችው በዚህ የዘመን ክፍተት ውስጥ እጅግ በጣም ብዙ ክህደቶች ሾልከው ገብተዋል ብዙ እና ምንድነው ያመምር የሚለው ቤተክርስቲያኒቱ ማትቀበላቸውና በቀኖናዋ ውስጥ ያልደነገገቻቸው መጻሕፍት ስለሆኑ ከሱ እየተቀሳቹ ቤተክርስቲያኒቱን አታሳጡ አለ የሚለውን ስላጣ እንዳለ ገምታለሁ ምክንያቱም አምልኮ የሚመራው ቤተክርስቲያኗ ባላት መጻሕፍት ውስጥ ነው በቀኖናዋ ትደንግገውም አትደንግገውም ቤተክርስቲያን ውስጥ ጨርቅ እየለበሰ እየተሳለመ ለህዝብ እየተሳለመ ህዝብ እንዲስመው እየተደረገ አትሮንስ ላይ ተዘርግቶ እየተነበበ አምልኮ እየተመረበት በክርስቶስ ትንሳኤ እለት ሳይቀር ለአገልግሎት እየዋለ ሰዓታት ማህሌት እየተባለ እየተደገመ እየተጸለየበት ቀኑና ላይ ያልሰፈረን ብትል ማን ይሰማሃል ማን ይሰማሃል ለምን ሌላ ውሸት መጨመር ያስፈልጋል አስፈልግም እኮ
ቀኖና ውስጥ እንዴ አምልኳችን በተግባር ምናደርገው ነገር እኮ ነው ምስክር የእምነታችን ምስክር እኮ ያን በተግባር እኔ የምናገረው ማምንበትን ነው በቃ እማላምነውን አላምንም ነው ማለት እማምነውን ብቻ ነው የምናገረው የማምነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሰማይ ወርዶ ከድንግል ማርያም ተወልዶ እንዳዳነኝ ሞትን ድል አድርጎ እንደተነሳ ወደ ሰማያት እንዳረገ በአባቱ ቀኝ እንደተቀመጠ ታዳግመኛ ተመልሶ እንደሚመጣ ይሄንን ዓለም ከመኖር ደግሞ ዳለመኖር እንደሚያሻጋግረው ይዞኝ እንደሚሄድ ወደ ዘላለም መኖሪያ እንደሚሰውረኝ እንደሚወስደኝ አምናለሁ ይሄ ነው የኔ እምነት ከዚህ ውጪ ሌላ ወንጌል የለም በከሌ በኩል ትድናለህ ምን ይሄ እሱን አላምንም እኔ እሱን እንደውም በመጽሐፍ ቅዱስ እውነትነት ነው ምመታው ስለዚህ የተክለ ሃይማኖት ገድል ቀኖና ውስጥ ስለሌለ አይጠቀስም የሚል ሰው ካለ ውሸታም ምክንያቱም ቤተክርስቲያኑት ውስጥ እየተነበበ ለስዕሉ እየተሰገደ በዛ ላይ ደግሞ ከክርስቶስ ትንሳኤ ጋር እየተነጻጸረ ነው አነባዋለሁኝ ገድለ ተክለ ሃይማኖትን ያላነበበ ሰው የለም መቼም ገጽ 5 ላይ ይሄ እትም ገድለ ተክለ ሃይማኖት ታምረ ተክለ ሃይማኖት መልካ ተክለ ሃይማኖት አለበት የታተመው በ2004 ነው እንደውም ይሄ አዲሱ እትም ነው አሁን በቅርብ የወጣው ነው ደብረ ሊባኖስ ገዳም ነው ተጻፈ የሚለው እሺ እንደውም የብፁዕ አቡነ ጳውሎስ ምስል አለው የቤተ ክርስቲያኒቱ እንደሆነ ምንም ማረጋገጫ የለውም ማለት ጥያቄ የሚያስነሳ ነገር አይደለም የጻፉትም የደረሱትም አሉ ይሄንን እንጠቀመዋለን ነው ቤተ ክርስቲያን ውስጥ ታዲያ በ24 ቀን በየወሩ ምን ብለን ማመስገን እንዳለብን መጽሐፉ ነው የሚናገረው እኔ ራሴን አልጨምንም ከዚህ ነፃ ነኝ ክብር ለእግዚአብሔር ይሁን ግን ይሄ መጽሐፍ ላይ ምን ይላል ዛሬ በዚች ቀን እንደ ትንሳኤ አድርጎ ዝክሩን የሚያዘክር ሰው ደግሞ እኮ እኔ የሚገርመኝ የተነሳውን ጻድቅ በሙሉ ከክርስቶስ ትንሳኤ ጋር መደበሉ ነው የተለየ እኮ ነው የጌታ ትንሳኤ የዳንክበት ነው የተለወጥክበት ነው ተስፋህን ያረጋገጥክበት ነው የእግዚአብሔር ኃይል ነው ትንሳኤ በትንሳኤ ላይ አይዋሽም የተክለ ሃይማኖትን በዓል ከጌታ ትንሳኤ ጋር ነው የሚያነጻ እንደ ትንሳኤ ይወላጅ ዛሬ በዚህ ቀን እንደ ትንሳኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በመስጋና ጸሎት በማድረግ ጧፍጣን በመስጠት መስዋዕት በማቅረብ የታረዘ በማልበስ የተራበ በማብላት ፍጹም አባቴ የተክለ ሃይማኖት ይለው ዘንድ ይገባዋል እንደ ማትንሳኤ እንደ ኢየሱስ የለም እንዲህ አይነት ትምህርት የለም እሱ ምን ያባተ አለውልህ ይለዋል ተመልከቱ ምእመናን በሚወርሷት በመንግስተ ሰማያት ከሱ ጋር ያኖረዋል አኗሪው ማን ነው ተክለ ሃይማኖት ነው ይሄ ከወንጌል ጋር የሚሄድ አይደለም ውሸት ነው በመንግስተ ሰማያት ያመኑትን የዮሐንስ ወንጌል ምዕራፍ 14ን ማጥናት ይቻላል ስፍራ አዘጋጅላችሁ ዘንድ ይሄዳለው እኔ ባለሁበት እንድትኖሩ ዳግመኛ መጥቼ ወስዳችኋለሁ የሚለው ኢየሱስ ክርስቶስ ነው የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ተመልሶ ይመጣል ሲያምኑት የኖሩትን ሲያመልኩት የኖሩትን ደግሞ ያባቴ ብሩካን ይላቸዋል በቀኝ የቁሙ ይላቸዋል ወደ መንግስቴ ግቡ ይላቸዋል መንግስተ ሰማያት የሚያስገባው የሚያስወጣው ኢየሱስ ብቻ ነው እንዴ ታዲያ ይሄንን መጽሐፍ ነው ተሸክመን ምን ኖረው ይሄ መወራት የለበትም ይሄ ምን ነገር የለበትም እግዚአብሔር አምላካችን ያደረገልንን መልካም ነገር እየተናገረ እውነቱን እየተናገረን ሐሰቱን እንጥላለ ለሁላችሁ እሷን መንግስተ ሰማያትን ያድለን ይላል ማንን ተክለ ሃይማኖትን ጸሎት እኮ ነው ደግሞ የተስተካከለ እኮ ጸሎት አይደለም በራሱ እኮ ጸሎቱ ተሰነካክሎ ሰው የሚጥል ጸሎት አይደለም ይሄ ከንቱ ድጋም ስለዚህ ምእመናን ተክለ ሃይማኖት አያድንህም ተክለ ሃይማኖት አያድንሽም የሚያድንሽ የሞተልሽ ኢየሱስ ነው የእግዚአብሔር ልጅ የትንሳኤው ጌታ
ከማንም ጋራ የሱን ደማና ነጻጽርም ድህነት በክርስቶስ ኢየሱስ ብቻ ነው ሌላ አይደለም እግዚአብሔር እንኳን መዳኛ ያደረገው ብቻኛ የመዳኛ መንገድ ያደረገው ማን ነው ኢየሱስን ነው በሱ በኩል ካልመጣ መግቢያ የለህ የለሽም በቃ እውነቱ ይሄ ነው አራት ነጥብ መንግስተ ሰማያትን ከተክለ ሃይማኖት አንለምንም በምን ተአምር በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሳኤ በዓል አድርጎ መንፈሳዊ በዓል የማያደርግ ግን ተመልከቱ በኢትዮጵያ ይልቁንም በሸዋ ክፍለ ሀገር በአውራጃውም ሁሉ በልቡናው ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎ ተስካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባም እንደ ትንሳኤ እንደ ክርስቶስ ትንሳኤ አድርጎ ካላከበረው እንደ ክርስቶስ ትንሳኤ የምናከብረው አንድም ነገር የለም ምንም ምንም ነገር የለም አናነጻጽረውም ክብር በሰማይ በምድር ለታረደው በግ ለኢየሱስ ክርስቶስ ይሁን እሱ ምን ያባታ አለው ሊለው አይችልም ቃሌንም አልጠበክም ዝክሬንም አላዘከርክምና አላውቅህም ይለዋል ይላል ተክለ ሃይማኖት እኮ እውነት ወንጌልን ሰብከው ህዝብ አድነው ከሆነ ታሪካቸው እንደሚነገረው እኔ አልደረስኩባቸውም ያው ከኛ ዘመን ቀድሞ ነው ይሆን ታሪኩ እንደሚናገር ወንጌል የሚሰብኩ ከሆነ እንዲ አይነት ነገር ሊናገሩ አይችልም ለምን ሐዋርያትም አላደረጉትም የመጽሐፍ ቅዱስ ክፍል እንመልከት እስቲ ሐዋርያት ምን አደረጉ ድውይ ፈወሱ የሐዋርያት ሥራ ምዕራፍ 3 በሐዋርያት ሥራ ላይ ነው ምን እንነጋገረው ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ጴጥሮስና ዮሐንስ ለጸሎት ወደ ቤተ መቅደስ ሲሄዱ ያገኙትን የአንድ ሲወለድ ጀምሮ ሽባ ሆኖ የተወለደን ሰው ታሪክ ነው የሚተርክልን ጸሐፊው ሉቃስ ነው የሉቃስ ወንጌልን የጻፈው ነው የሐዋርያት ሥራን የጻፈው ታዲያ ምን ይላል ሰዎች ተሸክመው ያመጡትና መልካም በሚሏት በቤተ መቅደስ ደጃፍ ያስቀምጡታል ሲለምን ይውልና ማታ ደግሞ ተሸክመው ወስዶ ያስገቡታል የሰውየው ህይወት ይሄ ነው ጴጥሮስና ዮሐንስ ለጸሎት ሲመጡ ተመለከታቸውና ገንዘብ ለመናቸው የሚሰጡት ነገር ካለ ብሎ ለመናቸው ጴጥሮስ ብርና ወርቅ የለንም አለው እውነት ነው ድርብ ነገር አትያዙ ትርፍ ነገር አይኖራችሁ ተብለዋል ሐዋርያቱና ከረጢትም የላቸውም ወርቅና ብርም የላቸውም ከወርቅና ከብር የሚበልጠው የናዝሬቱ የኢየሱስ ክርስቶስን ስም ነው ይዘው የወጡት ከምንም በላይ የበለጠው የለንም አሉት ወደኛ ግን ተመልከት ያለንን እንሰጣሃለን ወደኛ ተመልከት የሚለውን አቢውዝ አድርገው በሌላ አረዳድ ቀይረው ቅዱሳን ወደኛ ተመልከቱ ይላሉ ብሎ የሚያስተምሩ የጥራዝ ነጠቅ የሆነ አተረጓጎም አለ የመንፈስ ቅዱስ ምሪት የሌለበት ትርጉም የሌለበት ወደ ኢየሱስ ተመልከቱ ነው የሚሉት የለም ወደኛ ተመልከት የለም ብንመለከትም በመጽሐፍ ቅዱስ መሰረት መጽሐፍ ቅዱስ አባታችሁን አብርሃምን እናታችሁን ሳራን ተመልከቱ ይላል ለምንድን ነው ምንመለከተው ስንመለከት እግዚአብሔርን ማምለክንና ማክበርን ከነሱ ህይወት እንድንማር ዋኖቻችሁን አስቡ ሚለው ጳውሎስ በዕብራውያን መልእክቱ ላይ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ እንጂ እየተመለከታችሁ አምልኳቸው አላለም ስገዱላቸው አላለም ስለዚህ ተመልከት አሉት ከዛ በኋላ እርሱም አንድ ነገር ከነርሱ እንዲቀበል ሲጠብቅ ወደ ነርሱ ተመለከተ ጴጥሮስ ግን ብርና ወርቅ የለኝም ይህን ያለኝን ግን እሰጣለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ያን ጊዜ ያ ሰው ተነስቶ አፈፍ ብሎ ቆመ ክብር ለእግዚአብሔር ይሁን የልጁ የኢየሱስን ስም በምድሪቱ ላይ የሚያከብረው እግዚአብሔር የተባረከ ይሁን ዛሬ የሚሰራል የኢየሱስ ስም ሽባ ይተረትራል ለምጽ ያነጻል አዎ እኛ በጥንቱም አባቶቻችን ሲያደርጉ ምንናውቀው በሚካኤል ስም አይደለም አጋንንት የሚያወጡት ድውይ የሚፈውዙት ጻርኩስ መንፈስ በስሙ ለእግዚአብሔር ኢየሱስ ክርስቶስ እያሉ ነው በማርያም ስም በሚካኤል በገብርኤል በተክለ ሃይማኖት ስም እያሉ አያወጡም የስተት አሰራር ነው የአጋንንት ትምህርት ነው ስለዚህ ካነሱት በኋላ ይሄን ሰው እየከፈወሱት በኋላ ነገር ተቀየረ ምን ሆነ ሰውየው እጃቸውን ይዞ እግዚአብሔርን ያመሰገነ የዘለለ ሰዎች ሁሉ ወደነ ጴጥሮስ ወደ ዮሐንስና ወደ ጴጥሮስ አቴንሽናቸውን አደረጉ ተመልከቱ እግዚአብሔር የሚጠላት ነገር ናት እቺ ሰዎች የእግዚአብሔርን ክብር ሲሻሙ የሚጠላው ይሄንን ነው ሙሴ የተቀጣበት መንገድ ነው
እግዚአብሔር ምን አለ? በሰው ፊት አላከ በእስራኤል ፊት በጉባኤ ፊት አላከበርከኝምና አትገባም ነው ያለው። አትገባም ወደ ምድረ ርስ አትገባም የተባለው በዚህ ምክንያት ነው። ጴጥሮስና ዮሐንስ ግን እግዚአብሔርን የሚፈሩ ሰዎች ስለሆኑ ጴጥሮስም አይቶ ለህዝቡ እንዲህ ሲል መለሰ ይላል። የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ ያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። አሁን እግዚአብሔር ያከበረ ያለ ኢየሱስን ነው። እኛን አትመልከቱ። እግዚአብሔር ያከበረውን ክርስቶስን ተመልከቱ። በሰማያት ከፍ ያለውን ተመልከቱ። መደነቅ እንዳወድቅባችሁ በእኛ ምክንያት የተፈጠረ አንድም ነገር የለም። አለቀ። ክብር ወደ ሰማይ መልቀቅ ነው። ጭብጨባ ወደ አንተ ሲመጣ ወደ ሰማይ መልቀቅ ነው። ቅዱሳኑ ሲያደርጉ ምናየው ወደ እነሱ የመጣውን አድናቆትና ስግደት የአምልኮ መንፈስ። ምክንያቱም አይሁድ እንዲህ አይነት ስርዓት ያላቸው ናቸው። እንደዚህ አይነት ልምድ ያላቸው ናቸው። በመደነቅ ሰዎችን ወደ ማምለክ። እግዚአብሔር እኮ የሙሴን መቃብር እኮ ሲያጠፋው አውቆ ነው። እዛው ነው የሚቀሩት። አይንቀሳቀስም ነበረ። እስራኤል የሙሴን መቃብር ከቦ በቃ እዛው ነበረ የሚኖረው። የሙሴ መቃብር በቃ እግዚአብሔር ወስዶ የት ቦታ እንዳስቀመጠው አልታወቀም። መሞቱ ብቻ ነው የታወቀው መጽሐፍ ቅዱስ እንደሚናገር። አለቀሱለት በመድረ በዳ ሄዱ። አሁን የዳዊትን መቃብር ኢየሩሳሌም አይቼዋለሁ እኔ። የዳዊት እስከ ዛሬ ያለቅሳሉ። ዛሬ እንደተቀበረ ሰው በቃ ንጉሳችን እያሉ እንደ አይነት ናቸው ሳይል ጴጥሮስና ዮሐንስ ያደረጉት ይሄ ነው እንዴ? ተክለ ሃይማኖት ዝክሬን አላዘከርክምና ወደ መንግስተ ሰማያት አትገባም ይለዋል ካለ ትክክል አይደለም ማለት። የሐዋርያት መንፈስ ኖሮት ወንጌልን ያገለገለ ሰው ከሆነ ሲጀመር ስለ ተስካር አያወራም። ተክለ ሃይማኖት አያወራም። ወደ መንግስተ ሰማያትም የምንገባው በተክለ ሃይማኖት አይደለም፣ በኢየሱስ ክርስቶስ በተደረገልን ቤዛነት በመጋረጃው በኩል እንድንገባ ድፍረት ያገኘ ነው በናዝሬቱ ጌታ በኢየሱስ ክርስቶስ ነው። በነገራችን ላይ ቅዱሳን የተባሉት ሰዎች በሙሉ ቤተክርስቲያን ዕውቅና የሰጠቻቸውም ያልሰጠቻቸውም ነገር ግን ክርስቶስን ያመኑ በክርስቶስ ሆነው ያለፉ ሁሉ ቅዱሳን ተብለው ይጠራሉ። የሁሉም ቅድስና በኢየሱስ ክርስቶስ ነው። አንድም ሰው በጽድቁ ጻድቅ በቅድስናው ቅዱስ ተብሎ የተጠራ አንድም ሰው የለም። አንድም ሰው ደግሞ አለው፣ በእግዚአብሔር ስም ደግሞ አለው፣ ከኢየሱስ ክርስቶስ ጽድቅ በቀር በገዛ ጽድቁ በገዛ ስራው የዳነ የጸደቀ አንድም ሰው የለም፣ ወደፊትም አይኖርም። የምንጸድቀው በኢየሱስ ክርስቶስ እግዚአብሔር ጽድቃችን ተብሎ ነው የሚጠራው። እግዚአብሔር ጽድቃችን ኢየሱስ ክርስቶስ ደግሞ የእግዚአብሔር ጽድቅ ነው። ስለዚህ እኛን እግዚአብሔር ጽድቅ አድርጎናል። እሱ ኃጢአት ሆኖ እሱ እርግማን ሆኖ በመስቀል ላይ ተሰቅሎ እኛ ሁላችን ቅዱሳን ተብለን እንድንጠራ፣ ጻድቃን ተብለን እንድንጠራ፣ ብፁዓን ተብለን እንድንጠራ አድርጎናል። አንድ ጥቅስ አስታወሰኝ። አንዲት ሴት በጉባኤ መካከል ተነስታ ድንግል የወለደችህ ማህፀን የተሸከመች ማህፀን ያጠቡ ጡቶች የተባረኩ ብፁዓን ናቸው ብላ ስትናገር ክርስቶስ ምን አለ? ብፁዓንስ የሚሰሙኝና የሚያደምጡኝ ናቸው። ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል አለች። ክርስቶስ ደግሞ ድንግል ማርያም ብቻ አይደለም ብፅዕና፣ የሚያምኑብኝ ሁሉ ብፁዓን ናቸው ስለሚሰሙት ቃል ብፁዓን ነን። እግዚአብሔር የተመሰገነ ይሁን። ከሁሉ ጋራ ከቅዱሳን ጋራ ባላገሮች ነን፣ ወራሾች ነን። ማንም መጻተኛ የለም። አንድ መንግስት አለ፣ አንድ ጌታ አዳኝ አለ፣ አንድ አዳኝ አንድ። ስለዚህ ህዝቡም ስንት ነው? አንድ ሆኖ ነው የሚገባው። በቃ በከሌ በኩል በዚህ ታጥፎ በዚህ የለም የለም፣ የእግዚአብሔር ልጆች። ስለዚህ ተክለ ሃይማኖት ዝክሬን ስላላዘከር ካላውቅህም ይለዋል። ይሄ እንደዚህ አይነት ድርሰት ነው እንግዲህ ለጸሎት የሚቀርበው። አባት የሚለው ዝክሩንም የሚዘክር ስሙንም የሚጠራ ግን ከእሱ ጋር ዘላለም ህይወትን ያገኛል። በጭራሽ በዝክር አይደለም የሚገኘው፣ በእምነት ነው። የአዲስ ኪዳን ድህነት በእምነት። ከዳንክ በኋላ መልካም ስራ ትሰራለህ እንጂ እግዚአብሔር ኃጢአትህን የሚያጥበው በኢየሱስ ክርስቶስ ደም ነው። አታክፋፉ። ከምንም ነገር ጋር የክርስቶስን ደም አታነጻጽሩ። ይህ ቅጣት ያመጣል። እግዚአብሔር ልጆች
ቅጣት ያመጣል። ስለዚህ የመጀመሪያዋ ቤተ ክርስቲያን እንደዚህ ያለ አስተምህሮ የላትም። በጣም የሚገርመኝ ሀጥኡ ደግሞ ወደ ተክለ ሃይማኖት ይሄዳል የሚል ታሪክ አለ። ማለት ተክለ ሃይማኖትን ሳታገኝ የምትሄድ ነፍስ የለችም ነው የሚለው። በቃ ሄዶ እንዳየ ሰው ነው ሰውየው የሚጽፈው። ማን እንደጻፈው ለነገሩን ያላቀ የሀጥኡ ነፍስ ይላል። ይሄ በሰኞ ዕለት እንግዲህ የሚነበብ ሁሉ ሰኞ ይሄ ይነበባል። በተለይ የተክለ ሃይማኖት ቤተክርስቲያን ሲሆን በተክለ ሃይማኖት ስም የተሰየመ ገዳምና ቤተክርስቲያን ሲሆን ይሄ ይነበባል። ሀጥኡ የሀጥኡ ነፍስ ብፁዕ ተክለ ሃይማኖትን ባየች ጊዜ አባቴ ብፁዕ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ጥቂት ስራ የሚለውን በኋላ እንመጣበታለን። ማለት ስሙን በመጥራት ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግስተ ሰማያትን ያገባታል። ማንን? ያቺን ነፍስ። የትኛዋን? ኃጢአተኛዋን ነፍስ። አሁን እዚህ ጋር የክርስቶስ የማዳን ስራ በቀራንዮ መስቀል ላይ የፈሰሰው ደሙ፣ የተገረፈው ግርፋት፣ ያ ሁሉ ችንካር፣ ያ ሁሉ ድካም አፈር ከድሜ አስገብቶት ማለት በክህደት እንዳልተፈጠረ አድርጎ አሁን ድነትን ከተክለ ሃይማኖት ጋር አድርጎ እናፈርሳለን። ይሄንን በእግዚአብሔር ቃል የለም እንዲህ አይነት ትምህርት የለም የለም። በዚህ መሰረት ነው እንግዲህ አምልኮ የሚከናወነው። ታዲያ አሁን ተክለ ሃይማኖት ገዳም ወይ ደግሞ ተክለ ሃይማኖት ቤተክርስቲያን ውስጥ ኢየሱስ ክርስቶስ ነው የሚመለከው? እስቲ እንነጋገራ። ታዲያ አዳኙ ማን ነው? ተክለ ሃይማኖት። አጽዳቂው ማን ነው? ተክለ ሃይማኖት። ኃጥኡን ነፍስ እንኳን ነይ እስቲ በጎ ስራ ካለብሽ በእኔ ስም ዘክር ዘክረሻል ካገኘባት ትገባለች። ሲጀመር የሰውን ልብና ኩላሊት የሚፈትነው የሚመረምረው እግዚአብሔር ብቻ ነው። የለም እንዲህ አይነት ትምህርት የለም። እግዚአብሔር እድሜና ዘመን ከሰጠኝ ይሄንን መስክሬ ልለፍ እንጂ እግዚአብሔር ልጆች ይሄን ልመስክር፣ ድነት በክርስቶስ ኢየሱስ። ኢቭን አብ እንኳን በልጁ በኩል መንፈስ ቅዱስ እንኳን በኢየሱስ ክርስቶስ በኩል እንድትመጡ ነው። አዋጁ ይሄ ነው። በክርስቶስ ለመጠቅለል ነው የእግዚአብሔር ሐሳቡን ዓላማው። ሌላው በሚካኤል ስም የሚደረግ አምልኮ ነው። በተለይ በእውነት ይሄ ከመጽሐፍቱ ደግሞ በብዛት መታየት ያለበት በክህደት የተሞላው ደግሞ ዚቅ የሚባለው መጽሐፍ ነው እና እዛ ላይ ቦኑ ይትክል እያድህኖ እዴ ወኮነ ዘይሰም በእዝኔ የሚል ቃል አለ እና ትበሉ ከራሜ ከራሜ ይቤ ሚካኤል ምንድን ነው በአማርኛ ትርጉሙ? በእውኑ እጄ ማዳን አትችልምን? በጆሮዬስ አልሰማምን? የሚለው ማን ነው? ሚካኤል ነው። በዓሌን አክብሩ በሕጌም ሂዱ፣ ከስራዬ ፍሬ ከበረከቴም የከረመውን ትበላላችሁ ይላል ሚካኤል። ይሄ በመስከረም ወር ማህሌት ሲቆሙ በዚቅ የሚሉት ነገር ነው። ይህንን ቃል ከመጽሐፍ ቅዱስ ነው የወሰዱት። የሚገርማችሁ እንግዲህ የደረሰው ማን እንደሆነ አናቅ፣ ማን እንዳስገባው እነሱም አያውቁም። በእውነት እውነት ለመናገር ዘመን ሲመጣ ወይ እንመሰጋገናለን ወይ እንወቃቀሳለን። እግዚአብሔር ቀን ያመጣል። እግዚአብሔር እውነትን ያመጣል። ለመሆኑ ይህንን ቃል እግዚአብሔር እንዴት እንደተናገረው መጽሐፍ ቅዱስ ምን እንደሚል ተመልከቱ። መጽሐፍ ቅዱስ በኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይላል። ኢሳይያስ የጻፈውን ሙሉውን ቃል ድርሰት አማረልኝ ብሎ ሚካኤል አለ ብሎ በእውኑ እጄ ከማዳን አትችልምን? በጆሮሽ አልሰማምን? በዓልን አክብሩ አይል ሚካኤል? በዓልን አክብሩ ሲል ሰምተንም አናውቅም። እነሆ የምስራች ሲሉ ነው፣ መድኃኒት ተገልጧል በዳዊት ከተማ ሲሉ ነው የምናውቀው መላእክት። ይሄ ብቻ አይደለም፣ የከንፈራችንን የምስጋና ፍሬ ለሚካኤል እናቅርብ ይላል። በዚህ እስመ ሚካኤል እግዚእነ መፍትው እንከ አህዮ ንግበር በዓለ በዓለነ በኩለሄ በታሕተ ሰማይ ንፈኑ ስብሐተ ፍሬ ከናፍሪነ እስመ ሚካኤል እግዚእነ ጌታችን ሚካኤል
በወንድሞቼ ከሰማይ በታች በሁሉ ስፍራ በዓላችንን እናደርግ ዘንድ ይገባናል። የከንፈራችንን ፍሬ ምስጋና እንላክ ሚካኤል ጌታችን ነው። ኢየሱስ ጌታ ነው። እኔም ማምነው እንዴ ነው። ሚካኤል መልአክ ነው። ሚካኤል ምንድነው? መልአክ ነው። ማን የፈጠረው? ኢየሱስ የፈጠረው። ኢየሱስ የፈጠረው መልአክ ነው ሚካኤል። እነዚህ ኮ ጆቫ የተነሳውን የሚባለው እምነት ሚካኤል ነው ኢየሱስ ብለው ነው የሚያምኑት። ሚካኤል ኢየሱስ ነው። በቃ ታላቁ አለቃ ሚካኤል ይነሳል የሚለው ኢየሱስ ነው ብለው የሚያስተምሩ ናቸው። አንደኛው ነው እንደዛ ብሎ ወይ ማረፍ ነውኩ ካልሆነ እንጂ ሚካኤል ጌታችን ልናመሰግነው የከንፈራችንን ፍሬ ልንሰዋለት ለእግዚአብሔር ነው የሚለው መጽሐፍ ቅዱስ። እንዴ ለእግዚአብሔር ምስጋናን አቅርቡ ነው የሚለው ዕብራውያን 13:15 ላይ። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ በማ በኢየሱስ ስም እናቅርብለት ነው የሚለው። ታዲያ እየሄደ ከመጽሐፍ ቅዱስ ጋር የሚላተም ጸሎት፣ እየሄደ ከመጽሐፍ ቅዱስ ጋር የሚጋጭ ጸሎት ይዘን አምልኮ ማለት እንችላለን ወይ? በየበዓላቱ የገብርኤል ሲሆን ለገብርኤል እንዲሁ ነው፣ ለዑራኤል ሲሆን ለዑራኤል እንዲሁ ነው፣ ለተክለ ሃይማኖት እንዲሁ ነው። እነሱ ግን ይሄንን አይሉም። እነሱ በሰማይ እግዚአብሔርን ነው የሚያከብሩት። ጸሎት መስተካከል አለበት። የመጀመሪያዋ ቤተክርስቲያን እንደዚህ አይነት እንደዚህ የሚክስድ የሆነ የተበላሸ ለሁሉ ጸሎት እንደዚህ የለም። በመጀመሪያዋ ቤተክርስቲያን እግዚአብሔርን ብቻ ድንግል ማርያም ከሐዋርያቱ ጋር ሆና ስትጸልይ ወደ አምላኳ ወደ እግዚአብሔር ትጸልይ ነበረ። ሌላው በእውነት በዚሁ ማንሳት የምፈልገው ቅድም የነ ጴጥሮስን አይተናል። ጴጥሮስ አንፈልግም በቃ ምስጋናን ወዴት ነው ላከው? እዛ ክርስቶስን አክብሩ። እናንተ መመልከት ያለባችሁ ክርስቶስን ነው። በሌላ በዚሁ በሐዋርያ ሥራ ላይ እንደዚህ የሚል ታሪክ እናገኛለን። ምዕራፍ 14ን እስቲ እናንብብ። ተመልከቱ ምን ያህል ተቃራኒ እንደሆነ በቅዱሳን ስም የሚሰራው ወንጀልና ማለት በቤተክርስቲያን ይፈልጉታል ተብሎ የሚታወጅላቸው ነገርና እነሱን የነሱን አዋጅ እያነጻጸርን ያለነው። በልስጥራንም እግሩ የሰለለ ከናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበረ፣ ልስጥራን በሚባል አገር። አሁን ደግሞ ጳውሎስና በርናባስ የሰሩትን ትልቅ ስራ ነው የምንመለከተው፣ እግዚአብሔርን እንዴት እንዳከበሩ። ጴጥሮስና ዮሐንስን አይተናል ምዕራፍ 3 ላይ። ይሄ ታሪክ ደግሞ የሐዋርያ ሥራ ምዕራፍ 14 ከቁጥር 8 እስከ 18 ድረስ ተጽፎ እናገኘዋለን። እርሱም ትክሩ ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግር ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ህዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። ተመልከቱ፣ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስንም ዲያ አሉት። ዲያ የሚባል ጣዖት ነበራቸው። ጣዖት አምላኪዎች ናቸው፣ አህዛብ ናቸው። ተመልከቱ፣ አስተውሉ። አማልክት እያሉ ይሄማ አምላክ ነው እያሉ የሚጠሩት ምን አይነት ሰዎች ናቸው? ጣዖት አምላኪዎች ናቸው። አማልክት ሰዎችን መስሎ ወደኛ ወርደዋል አሉ። በርናባስንም ዲያ አሉት በጣዖታቸው ስም። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። ምናልባት የንግግር ጣዖት የንግግር አምላክ አላቸው። ለተለያየ ነገር ጣዖታት ስለነበራቸው ዲያ እና ሄርሜን ብለው ሰየሟቸው። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን፣ ዲያ የሚባለው ቤተ ጣዖት ካህን አለው፣ መቼም ለጣዖት ቤትም ካህን አለው እና ካህን በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው ወደደ። ወዲያው ነው በፍጥነት በቃ ኮርማ ያዘ፣ የሚታረዱ ነገሮችን ያዘ። የአበባ ጉንጉን ጣዖታቸው ላይ የሚያስቀምጡትን የአማረ አበባ በተለያየ ህብረ ቀለማት ያጌጡ አበቦችን ያስቀምጡላቸዋል ጣዖቶቻቸው። በቃ አሁንማ ነፍስ ያለው አምላክ አግኝተናል ብለው ይሄንን አበባ ጎንጉነው ይሄንን መስዋዕት ሊሰዉ ተፋጥነው ህዝቡን ሰብስቦ ያ ካህን መጣ። በዚህን ጊዜ ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ። ኡ አንፈልግም። አረ እንዴት አይነት ህሊና ነው! አረ እንዴት አይነት አመለካከት ነው! ልብሳቸውን የቀደዱ እግዚአብሔርን የሚያከብሩ ቅዱሳን እንዲህ ናቸው።
ክብር ለእግዚአብሔር በሰማይ በምድር ይሁን እንዴ በኢየሱስ ክርስቶስ ስም ተአምር የሚያደርግ የትኛውም አገልጋይ በዚህም ዘመን በእውነተኛ አገልጋይ ከሆነና በክርስቶስ ኢየሱስ ስም የሚፈውስና የሚያድን ከሆነ ክብሩን ጠቅልሎ መስጠት ያለበት ለማን ነው ለኢየሱስ ክርስቶስ እግዚአብሔርን አክብሩ ማለት አለበት ክብሩን ለእግዚአብሔር መስጠት መቻል አለበት ትክክለኛ የሐዋርያቱ ህይወት ይሄ ነው ስለዚህ እየጮሁ ወደ ህዝቡ ሮጡ እንዲህም አሉ እናንተ ሰዎች ይህን ስለምን ታደርጋላችሁ እኛ ደግሞ እንደናንተ የምንሰማ ሰዎች ነን ከዚህ ከንቱ ነገር ሰማይንና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን እኛ እየሰበክን ያለነው ከዚህ የጣዖት አምልኮ አሰራር መንፈስ ወጣችሁ ሰማይንና ምድርን ባህርን በውስጡ ያሉትን ሁሉ ወደ ሰራው ወደ ሕያው እግዚአብሔር ፊታችሁን ዞር እንድታደርጉ ነው እንዴ በእከሌ ከመጣህብኝማ አልመለስልህም የሚሉ ሰዎች አሉ። የእግዚአብሔርን ጉዳይ ወደ ጎን አድርገው የእከሊት ጉዳይማ ከመጣ በሷማ ከመጣብኝ የሚሉ እንዴ እግዚአብሔር ነው ልንመለከተው ልንመካበት የሚገባ ጌታ። ስለዚህ እንሰብካለን ወንጌል የሚሰበከው ሰዎች በተለያየ የአምልኮ ስርዓት ተጠምደው ካሉ ከዛ ነገር ወጥተው እግዚአብሔርን ብቻ እንዲያመልኩ ወደ እግዚአብሔር ዞር እንዲሉ ለዓለም ጀርባቸው ለእግዚአብሔር ፊታቸውን እንዲሰጡ መሰበክ አለበት ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን ሰብካለን እኛ አማልክት አይደለንም አትሰውል ልብሳቸውን ቀደው አንፈልግም አሉ በቃ አይፈልጉም ቅዱሳን በእነሱ ስም የሚደረግ የትኛውም አምልኮ ከንቱ ነው የትኛውም አምልኮ እግዚአብሔርን የሚያሳዝን ነው አምልኮ ሆኗል ይሄን በርግጠኝነት በመጽሐፍት ያያየን ያለነው እየተመለኩ ያሉት ቅዱሳን የተባሉት ናቸው መላእክት ናቸው ድንግል ማርያም በይፋ እየተመለከች ነው አትፈልግም ይሄንን እግዚአብሔር ይሄንን መንፈስ ይምታ በእውነት ስለዚህ እውነት ምንነጋገር ከሆነ መጽሐፍ ቅዱስን መሰረት አድርገን ምንነጋገር ከሆነ አምልኮ ለእግዚአብሔር ብቻ ነው ይሄ ፕሮግራም የዘላለም ህይወት ነው በዘላለም ህይወት ውስጥ የዘላለም ሞት አይወራ አምልኮ ወደ እግዚአብሔር መንግስት የምንገባበት መንገድ ነው ኢየሱስ ክርስቶስ የገለጠልንን እውነት አምነን ወደ እግዚአብሔር የምንሄድበት መንገድ ነው በሰማይም አምልኮ አለ በነገራችን ላይ ስለዚህ የሰማዩ አምልኮ በምድር መደገም አለበት በሰማይ ማን ብቻ ነው የሚመለከው እግዚአብሔር እነዚህ መላእክት ቅዱሳን የምንላቸው ድል የነሱ የጻድቃን መንፈሶች የበኩራት ማህበር እየተባሉ የሚጠሩት በሙሉ ስራቸው ምንድነው ካላችሁኝ ማምለክ ማንን በጉን ኢየሱስ ክርስቶስን የእግዚአብሔር ልጅ አክሊላቸውን እያወለቁ በዙፋኑ ፊት እየተደፉ እየወደቁ እየተነሱ ያመልኩታል ሌላም ያመልኩት የለም አንድ ነገር ላንሳ እዚሁ ላይ በተለይ በማቴዎስ ወንጌል ምዕራፍ 2 ላይ መጽሐፍ ቅዱስ እንዴት በጥንቃቄ እንደተጻፈ ላሳያችሁ ወዳለሁ አልቀላቀለም መጽሐፍ ቅዱስ በቃ የሚገርም ነው አሁን ለድንግል ማርያም ብሰግድ ምን ችግር አለው የሚሉ ሰዎች አሉ የጌታ እናት ናት አዎ ከማንም በላይ የከበረች ናት እመሰክራለሁ ስለ ድንግል ማርያም እናገር ምንም አይሰኝም አፌ ብጽዕት ናት እግዚአብሔር ያከበራት ሴት ናት ኢየሱስ ክርስቶስን የወለደችልን መድኃኒታችንን የወለደችልን ክብርት ቅድስት ናት ድንግል ማርያም አንድም ነገር አይጸጽተኝም እውነት ነው አምናገረው ነገር ግን አልሰግድላትም ለድንግል ማርያም በዚህ የሚከፋ ሰው ካለ ይከፋ ለምን መጽሐፍ ቅዱስ ይናገራል አምልኮ ስለሆነ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ጀምሮ እናንብብ እስቲ በልደቱ ሰዓት ሰባ ሰገል ከሩቅ ምስራቅ አገር ሊሰግዱ የያዙትን ስጦታ ይዘው በኮከብ እየተመሩ መጥተው ኢየሱስ ክርስቶስ ወደ ተወለደበት ወደዛ በረት ሲደርሱ ኢየሱስ ክርስቶስ ያለበት ቦታ ሲደርስ ያ ኮከብ ተሰወረ የአጥቢያው ኮከብ አማናዊው ኮከብ ኢየሱስ ክርስቶስ ቦታው ላይ ሲደርስ መሪው ኮከብ ይሄዳል አገልጋዮች የምናገለግለው የምንሰብከው ኢየሱስን ነው ኢየሱስን ማሳየት ነው መምራትና ወደ ክርስቶስ ማድረስ ነው ከዛ በኋላ እኔ አልታይ ኢየሱስ ከታየልኝ እኔ አልታይ ክብር ለስሙ ይሁን እንደ ኮከቡ ሰዎች ወደዛ ወደ ክርስቶስ የልደት ስፍራ ኢየሱስ ወደ አለበት በአምልኮ እንዲደርሱ
እንደ ኮከቡ እመራለሁ እንጂ ኮከብ ሆኛለሁ መምራት ነው የኔ ስራ ወንጌል መመስከር ነው የኔ ስራ አገልጋይ ሁሉ ስራው ይሄ ነው ተመራለ ታደርሳለህ ኢየሱስን ሲያገኝ አንተ ራስን ትሰውራለህ በዚህ በዮሐንስ ማን ነው በኢሳይያስ ራእይ ውስጥ መላእክቱ ክንፋቸውን በፊታቸው በክንፋቸው ሲሸፍኑና ያለ ሸፈኑት ክብር ስለነበረው መልአኩ አቴንሽን እንዳይዞር እኮ የኢሳይያስ ራእይ አቴንሽኑን ስቶ ወደነ ኪሩቤል ወደነ ሱራፌል እንዳይሆን መላእክቱ በክንፋቸው ፊታቸውን ይሸፍናሉ እነሱ ፊታቸውን ሲሸፍኑ ኢሳይያስ ኢየሱስና እግዚአብሔርን አየ በዙፋኑ አየው የኛን ፊት እንሸፍናለን የክርስቶስን ፊት እናሳያለን ክብር ምስጋና ለስሙ ይሁን ምንም የሚታይ ክብር የለንም በሰማይ በምድር በቅድስናው ከፍ ያለ ኢየሱስ የእግዚአብሔር ልጅ ከፍ ብሎ ይታይ ለዚህ ነው ምን ጮኸው ለላ ምንም ጥቅም የለው ነገር ግን በሰማይ ያለውን ዋጋ አስቤ አምኜ እግዚአብሔር ስለ ስሙ ያደረጋችሁትን ነገር ይረሳ ዘንድ አመፀኛ አይደለም ተብሎ ስለ ተጻፈ ስለ እግዚአብሔር ክብር እመሰክራለሁ ኮከብ ካደረገኝ መመራት ያለበትን ህዝብ እመራለሁኝ ሳልናገር እውነቱን አላልፍም ወደ እግዚአብሔር ዙፋን ፊት ስለምቀርብ በዛን ዘመን ምን አድርገ ሰበክ ምን ብለ ተናገርክ ሲለኝ መልስ እንድሰጥ ኢየሱስ የእግዚአብሔር ልጅ ነው መዳን በክርስቶስ ብቻ ነው ብዬ መሰክራለሁ ስግደት ለሱ ይገባል ብዬ መሰክራለሁ ያ ኮከብ ካደረሳቸው በኋላ ገቡ ወደ ውስጥ ሲገቡ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ወደ ቤትም ገብተው ይላል አስተውሉ የእግዚአብሔር ልጆች መጽሐፍ ቅዱስ እንዴት በጥንቃቄ እንደሚጽፈው ተመልከቱ ህፃኑን ከእናቱ ከማርያም ጋር አዩት ምን አሉት አዩት ከማን ጋር ከእናቱ ከማርያም ጋር ቀጥሎ ምን ይላል ወድቀውም ሰገዱለት ሰገዱላቸው አላለም ሰገዱለት የሚለው ቃል ለብቻው አምላክ ለሆነ ለኢየሱስ ክርስቶስ የሚገባ ስለሆነ ስግደቱ በአድራሻው ለኢየሱስ ሲያዩ ግን ከማርያም ጋር አዩት ነው የሚለው ድንግል ማርያም እናቱ ናት ብለን መመስከር እንችላለን ለእናቱ ግን መስገድ የለም አብረው ቢያዩትም አብረው አልሰገዱለትም በግሩፕ የሚሰገድ ስግደት የለም ለይተ ተሰግዳለ ለይተ ታመልካለ ድንግል ማርያም ወልደዋለች ለወለደችው ተሰግዳለ አትሰግድም ለወለደችው አይደለም የሚሰገደው ለተወለደው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ነው አዩት ወድቀው ግን የሰገዱት ለህፃኑ ነው ህፃን ቢሆንም አምላክ ነው ህፃን ቢሆንም መድኃኒት ነው እዛ ጋር የሚመለከቱት የትንሽ ልጅ አካል ቢመስልም ነገር ግን ሰማይና ምድርን የፈጠረ የነገስታት ንጉስ የጌቶች ጌታ ነው ኢየሱስ ክብር ምስጋና ለስሙ ይሁን እሷም ለምን ለኔ አልሰገዳችሁም አላለችም ስግደት የሚገባው አምላክ እንደሆነ ቅዱስ ገብርኤል አስቀድሞ ስለነገራት የእግዚአብሔር ልጅ ይባላል ስላላት የለም እሷ ጥያቄ አላነሳችም ለበልቧ ተጠብቀው ነበር ስንዱ መቤት ድንግል ማርያም በእውነት ጽድት ያለችናት እንደዚህ አይነት አመለካከት የሌላት አምልኮ ይገባኛል ብላ ማትል በቃ ስግደቱ ለልጇ ሲቀርብ እሰይ አሜን አሜን አሁን በሰማይ ያሉ መላእክት ስግደት ለእግዚአብሔር ሲቀርብ ሲመሰገን በዚህ ምስክርነት ሁሉ እግዚአብሔር በሰማይ የእግዚአብሔር መላእክት በሰማይ ደስ ይሰኛሉ ክብር ምስጋና ለእግዚአብሔር ይሁን ስለዚህ አንቀላቅልም ለብቻ የአምልኮ ስግደት ውዳሴ ክብር ለሚገባው አምልኮ ለሚገባው ለተወለደው ለተሰቀለው ሞትን ድል አድርጎ ለተነሳው በአባቱ ቀኝ ላለው ለኢየሱስ ክርስቶስ ይቀርባል ስግደታችሁ ለኢየሱስ ብቻ አብረው አያችሁ ወድቀው ግን ለጻኑ ሰገዱ ክብር ምስጋና ለአምላካችን ይሁን ስለዚህ መጽሐፍ ቅዱስ የሚነግረን አምልኮ ለእግዚአብሔር ብቻ የተወደዳችሁ እግዚአብሔር ልጆች ይሄንን የአምልኮን ትምህርት እንግዲህ እግዚአብሔር በፈቀደ መልኩ ዛሬ ጨርሻለሁኝ ሌሎች ደግሞ የሚቀጥሉ ነገሮች አሉ ምናልባት የሰማችሁት ነገር ካለ ለምሳሌ ያለ ድንግል ማርያም አማላጅነት ዓለም አይድንም ብለው እያስተማሩ ነው ኦፊሻል የሆኑ ቪዲዮዎች እየተለቀቁ ነው መቼም የማይሰማ ነገር የለምና እያንዳንዱን ትምህርት በእግዚአብሔር ቃል እንመዝናለን እውነት መጽሐፍ ቅዱስ እንደዚህ ነው የሚለው ወይስ ትክክለኛ ትምህርት ነው ወይስ አይደለም የሚለውን እናያለን በዘመኑ የሚነሱ አንዳንድ ጥያቄዎች አሉ ወቅታዊ ጉዳዮች አሉ እነሱን ሁሉ እንዳስሳለን
ስለዚህ የሚከተለው እሁድ ደግሞ በተመሳሳይ ሰዓት ተገናኝተን እግዚአብሔርን ሐሳብ እንማራለን እናውቃለን እግዚአብሔርን በቤታችሁ በታማኝነት እንድታመልኩ አደራዬ ጥብቅ ነው ስለነገረን ቃል እግዚአብሔር በሰማይ በመድር ስሙ የተባረከ ይሁን ጻድቅ አባት እግዚአብሔር ሆይ እናመሰግናለን ፕሮግራሙን ስለባረክልን ቃልህን ስለገለጥክልን በመንፈስህ ከኛ ጋር ስለነበርክ ልጆችህን ስለአከበርክ ክብር ሁሉ ለስምህ ይሁን አንተን እንዳገለገሉ እንደ ሐዋርያት በመጀመሪያ ቤተክርስቲያን ውስጥ እንደነበረው የመንፈስ ቅዱስ ኃይል እግዚአብሔር ሆይ አምልኳችን በጸዳ ሁኔታ ወደ አንተ እንዲደርስ ሌላ ምን ጨምረው ነገር እንዳይኖር የተማርነውን ትምህርት በትውልዱ ህዝብ በህዝብ ጭንቅላት ውስጥ በህዝብ ልቦና ውስጥ ሁሉ ይሄን ትምህርት እንድታስገባ እንዲያምኑትና እንዲኖሩበት እንድታደርግ ለምንሃለሁ ክብርና ምስጋና በአንድ ልጅ በኢየሱስ ክርስቶስ ስም ላንተ ይሁን ለዓለምና ለዘላለም አሜን ክብር ሁሉ ለአምላካችን ይሁን ተባረኩ ሳምንቱ የተባረከ ይሁንላችሁ ሻሎም